ሰላም ወደ አዲስ ፋክት ቤተሰቦች የጥር 5 2013 ዓ.ም ተምረት ለተይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ በርካታ ንጹሃን ዜጎች በተጨፈጨፉበት የመተከል ዞን ዳግም ሌላ አሳዛኝ ዜና ተሰምቷል። ሁለት አይሱዙና በአንድ ማርቸዲስ መኪና ተጭኖ ተወሰደ የተባለው የንጹሃን አስክሬንም የብዙዎችን ልብ ሰብሯል። ከስፍራው ጁንታው ያሁኑ መንግስት ነው የሚል ምሬትም ተሰምቷል። በዝርዝር የኦሮሚያ ብልጽግና ፓርቲ የወታደር ካምፕ ለመገንባት በአዲስ አበባ ቅርሳው ደመመባሉን ተከትሎ በትላንቱ ዜናችን ከቅርስ ጥበቃ ባለስልጣን የተገኘ መረጃ ነግረናችሁ ነበር። ዛሬ ደግሞ የኦሮሚያ ብልጽግና አፈረሰ ስለተባለው ቅርስ አስገራሚ ምላሽ ሰጥቷል። ምላሹን ነግራችኋለሁ። ኢትዮጵያ ከሱዳን ጋር የድንበር ውዝግብ ላይ ባለችበት በዚህ ወቅት ሌላኛዋ ጎረቤት ሀገር ደቡብ ሱዳን ከ3000 በላይ የከብት አርቢዎች የኢትዮጵያን ድንበር ጥሰው ለመግባት ስለመሞከራቸው ተሰምቷል። ለመሆኑ ሙከራቸው ተሳክቶላቸው ይሆን ወይስ ከሽፏል? ከስፍራው የተገኘ መረጃ የምንነግራችሁ ይሆናል። ጎንደር ለአስመራ ጥሪ ያደርጋለች ተብሏል። ምን ማለት ይሆን? ጎንደር ለአስመራ ምን አይነት ጥሪ ነው ያደረገችው? ምላሹን ይዘናል። ኢትዮጵያና ሱዳን ሰሞነኛውን የድንበሩ ዝግባቸውን በተመለከተ አንዲት ሀገር በመሃል ገብታለች። በመሃል የገባችው ሀገሪቷ ነች። በመሃል የመግባቷ ሚናስ ምንን የተመለከተ ነው? ያገኘነውን መረጃ እናቀርብላችኋለን። በድንበር ጉዳይ ከኢትዮጵያ ጋር ውዝግብ ውስጥ ያለችው ሱዳን ከዚህ ቀደም ስታሰማው ከነበረው የድንበር ይገባኛል ጥያቄ ከፍ ብላ የኢትዮጵያ አንድ አካል የሆነውንና የብዙ ኢትዮጵያን ተስፋ የሆነውን የአባይ ግድብ ያለበትን ክልል የኔ ነው፣ ለዚህም ማስረጃ ይሄ ነው ስትል ያቀረበችው ምክንያት ብዙዎችን አስቆጥቷል። በዝርዝር እንመለስበታለን። ውድ ታዳሚያን፣ ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። በቤንሻንጉል ጉምዝ ክልል በመተከል ዞን በተለያዩ ወረዳዎች ሰኞና ማክሰኞ ዕለት በጉምዝ ታጣቂዎች በተፈጸሙ ጥቃቶች ከ100 በላይ ንጹሃን ዜጎች መገደላቸው ተሰምቷል። በተለይም በድባጤ ወረዳ ማንነትን መነሻ ባደረገ ጥቃት ከ80 በላይ ንጹሃን ዜጎች በአሰቃቂ ሁኔታ መገደላቸውን ኢሳት ዘግቧል። የአማራና የአገው ተወላጆችን መኖሪያ ቤት በመለየትና በማቃጠል ህጻናትና ሴቶችን ጭምር መግደላቸውን አስክሬኑን በመሰብሰብ ላይ የነበሩት የአካባቢው ነዋሪዎች ገልጸዋል። በሶስት አይሱዙና በአንድ ማርቸዲስ መኪና ህይወታቸው ያለፉትን ግለሰቦች አስክሬን በመሰብሰብ ላይ የነበሩት እማኞች እንዳረጋገጡት በጫካ የወደቁትን ለመሰብሰብ ስለመሸባቸው የሟቾች ቁጥር ሊጨምር እንደሚችልም ጠቁመዋል። የክልሉ የጸጥታ ጉዳይ በጠቅላይ ሚኒስትሩ በሚመራው ግብረ ኃይል ስር እንዲሆን ከተወሰነ በኋላ በዚህ ደረጃ ጥቃት ሲፈጸም የመጀመሪያው መሆኑ ነው የተገለጸው። ሁለት ሳምንት በፊት በቡለን ወረዳ በኩጂ ቀበሌ የጉምዝ ታጣቂዎች በፈጸሙት ጥቃት 200 የሚሆኑ ንጹሐን መጨፍጨፋቸው እንዲሁም 107ቱም በቡለን ወረዳ በአንድ የጅምላ መቃብር መቀበራቸው የሚታወስ ነው። በድባጤ ወረዳ ነዋሪ የሆነች የአካባቢው ነዋሪ ለኢሳት እንደገለጸችው እኛ ባለንበት አካባቢ ያሉት የመከላከያ አባላት 30 ቢሆኑ ነው እና የሆነ ቦታ ችግር ተፈጠረ ተብሎ ሲሄዱ ለሽፍቶቹ መረጃ የሚያቀብሉ አመራሮች አሉ ብላለችም። አሁን ላይ ህዝቡ መሮታል፣ መንግስት ምንም መፍትሄ እያመጣ አይደለም። ስለዚህ ይህ ሁሉ ሰው እየታረደ ደግሞ እንዴት ዝም ብለን ቁጭ እንላለን? በሚል ሴት ወንድ ሳይል በተገኘ ሁሉ በዱላም ቢሆን ገብቶ ለመዋጋት እያሰበ ነው ያለችው። መንግስት ከጁንታው ምንም አልተናነሰም፣ እንዲሁም አሁን ይሄ ነው ከፍተኛ ጁንታ ተብሎ የተቆጠረው እኛ አካባቢ ብላለችም። በኢትዮጵያ ከተለያዩ አካባቢዎች በግጭቶች ምክንያት ለተፈናቀሉ ዜጎች እየተደረገ ያለውን ድጋፍ ለማስቀጠል ከ9 ቢሊዮን ብር በላይ እንደሚያስፈልግ የኢትዮጵያ ቀይ መስቀል ማህበር አስታወቀም። ማህበሩ ባለፉት 3 ወራት በአገሪቱ ግጭቶች በተከሰቱባቸው አካባቢዎች 5 ቡድኖችን መድቦ ባደረገው የዳሰሳ ጥናት 2,534,297 ዜጎች የምግብና ምግብ ነክ ያልሆኑ ቁሳቁሶች፣ የአልባሳት እንዲሁም የስነ ልቦና እርዳታ እንደሚያስፈልጋቸው ገልጿል። በግጭቶች ለተፈናቀሉ ዜጎች እየቀረበ ያለውን ድጋፍ ለማስቀጠል 9,048,000,000 ብር እንደሚያስፈልግ የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ለአሃዱ ተናግረዋል። ማህበሩ ከሚያደርጋቸው የድጋፍ ስራዎች በተጨማሪም ዜጎችን ለማቋቋም በዚህ ዘርፍ ላይ የተሰማሩ የሰብአዊ ድርጅቶች ተሳትፎ እንዲያደርጉም ጥሪ አቅርቧል። ማህበሩ በግጭት ለተፈናቀሉና ጉዳት ለደረሰባቸው ዜጎች ከ11,600,000 ብር በላይ ወጪ የተደረገባቸው የምግብና ምግብ ነክ ያልሆኑ ቁሳቁሶችን፣ መድኃኒቶችንና ሌሎች ድጋፎችን አድርጌያለሁ ብሏል።
ጎንደር ለአስመራ ጥሪ ያደረገች ተባለ። በጎንደር በድምቀት ለሚከበረው የጥምቀት በዓል ለአስመራ ህዝብ ጥሪ መተላለፉን የጎንደር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ አስታውቋል። ጎንደር ከአስመራ ህዝብ ጋር የነበራትን ጥንታዊ የጠበቀ ግንኙነት ለማስቀጠል እና አብሮነትን ለማጠናከር አስመራ በበዓሉ እንድትታደም መጋበዟን ነው ከከተማ አስተዳደሩ ባህል ቱሪዝም ስፖርት መምሪያ የተገኘው መረጃ የሚገልጸው። ባህረ ጥምቀቱን ምክንያት በማድረግ ወደ ጎንደር የሚሄዱ እንግዶችም በቦታው ሲገኙ ከሃይማኖታዊ ክዋኔ በተጨማሪ የጎንደርን ጥንታዊ ታሪካዊና ባህላዊ ቅርሶችን እንዲጎበኙ ዝግጅት ተደርጓል። እንግዳ አክባሪው ፍጹም የኢትዮጵያዊነት እሳቤና አመለካከት ያለው የጎንደር ህዝብ እንግዶችን ለመቀበል ቅድመ ዝግጅት ማጠናቀቁን መምሪያው አስታውቋል። ባህረ ጥምቀቱን ለማክበር ሲደረግ የነበረው ዝግጅት መጠናቀቁን የጎንደር ከተማ ባህል ቱሪዝምና ስፖርት መምሪያ አስታውቋል ሲል አብመድ ዘግቧል። ከ3000 በላይ የደቡብ ሱዳን ከብት አርቢዎች የኢትዮጵያን ድንበር ጥሰው ለመግባት መሞከራቸው ተገለጸ። የጋምቤላ ክልል ሰላምና ጸጥታ ቢሮ ለኢትዮኤፍኤም እንዳስታወቀው በክልሉ ስር በመትገኘው ኢንታንግል ዩረዳ በመትዋሰንበት ደቡብ ሱዳን ድንበር አቅራቢያ የሚገኙ ከብት አርቢዎች ከነ ከብቶቻቸው ከደቡብ ሱዳን ድንበር ወደ ኢንታንግል ዩረዳ ለመግባት ሲሞክሩ በጸጥታ ልዩ ኃይሎች ክትትል እንዳይገቡ ማድረግ መቻሉም ተነግሯል። የጋምቤላ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ኦቶ ኦኮት ለኢትዮኤፍኤም እንደተናገሩት እነዚህ የደቡብ ሱዳን የከብት አርቢዎች አሁንም ቢሆን በድንበር በኩል ወደ ኢንታንግ ወረዳ ለመግባት ጥረት እያደረጉ ነው ብለዋል። በዚህ አጎራባሽ ድንበር አማካኝነት በተደጋጋሚ የደቡብ ሱዳን ከብት አርቢዎች በህገ ወጥ መንገድ በመግባት ከብቶቻቸውን ለግጦሽ እንደሚያሰማሩ የተናገሩት አቶ ኦቶ በአሁኑ ሰዓት ከ3000 የሚልቁ ከብት አርቢዎች እጅግ የበዙ የቀንድ ከብቶችን ወደ ክልሉ በማስገባት ለግጦሽ ማሰማራት መፈለጋቸውንም ተናግረዋል። ይሁንና እነዚህ የቀንድ ከብቶች ወደ ክልሉ በመግባታቸው አንድም በወረዳው የሚገኘውን ሀብት ከማባከም ባሻገር የተለያዩ በሽታዎችን ይዘው የሚመጡበት አጋጣሚ መኖሩንም ተናግረዋል። ከዚህ ባሻገርም በከብት ማርባት የተሰማሩት እነኚህ የደቡብ ሱዳን ከብት አርቢዎች ህገወጥ የጦር መሳሪያ በማዘወር ህገወጥ ድርጊት እንደሚፈጽሙ ስለሚታወቅ አሁንም ቢሆን ወደ ኢትዮጵያ እንዳይገቡ ከፍተኛ ጥንቃቄ እየተደረገ መሆኑንም ተናግረዋል። ኢንታንግ ልዩ ወረዳ ዋንኬና ሜራ በተባሉ ሁለት ቀበሌዎች ከደቡብ ሱዳን ጋር ትዋሰናለች። የተባበሩት አረብ ኤሚሬትሶች ኢትዮጵያና ሱዳን የገቡበትን ሰሞነኛ የድንበር ላይ ውዝግብ እንዲያረግቡ ጠየቀችም። የሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ባወጣው መግለጫ አዲስ አበባና ካርቱም ከሰሞኑ በስፋት እየተወራ ያለውን የድንበር ላይ ውዝግብ በሰላማዊ መንገድና በንግግር መፍታት አለበት ብሏል። ሁለቱ ሀገራት ለቀጠና የመረጋጋትና ብልጽግና ትልቅ ሚና እንዳላቸው የጠቀሰው መግለጫውም የተፈጠረውን ችግር በንግግር መፍታት አስፈላጊ ነው ብሏል። ዩኤኢ በሱዳንና በኢትዮጵያ መካከል ያለው የድንበር ግጭት መባባስ እንደሌለበት ገልጻ ሁለቱም ሀገራት ለምስራቅ አፍሪካ ቀጠና ሰላምና መረጋጋት አይነተኛ ሚና ስላላቸው የተፈጠረውን ነገር በሰከነ መንገድ ማየት አለባቸው ብላለች። ሀገሪቱ ባወጣችው መግለጫ ሱዳንና ኢትዮጵያ ለንግግር ቅድሚያ በመስጠት ውይይት መጀመርና ውጥረትን ማርገብ እንደሚገባቸው ማሳስባለች። ሀገራቱ ትብብርና አጋርነትን በማስቀደም ችግሮቻቸውን መፍታት እንዳለባቸው ያመለከተው መግለጫውም ሁለቱም ወገኖች ለንግግር ቅድሚያ መስጠት አለባቸው ብሏል። ባለፈው ሳምንት የደቡብ ሱዳን ፕሬዚዳንት ሳልቫኪር ሱዳን ከኢትዮጵያ ጋር ያላትን የድንበር ውዝግብ በሰላማዊ መንገድ ብቻ መፍታት እንዳለበት መግለጻቸው ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ትላንት በሰጡት ሳምንታዊ መግለጫም የሱዳን ኃይል በተጠናከረ ሁኔታ ወደ ኢትዮጵያ ግዛት የመግፋትና ወደ ውስጥ ዘልቆ የመግባት እንቅስቃሴ እያሳየ ነው ሲሉ ተናግረዋል። ድንበሩ እስኪካለል ድረስ ነባራዊ ሁኔታ ባለበት እንዲቆይ፣ ሁለቱም ሀገራት በነበሩበት እንዲቆዩ እንደ አውሮፓውያን አቆጣጠር በ1972 ስምምነት ተደርሶ እንደነበር ያነሱት ቃል አቀባዩ የአሁኑ የሱዳን ድርጊት ይህንን ስምምነት የሚጥስ እንደሆነ ትላንት በሰጡት መግለጫ ጠቅሰዋል። አምባሳደር ዲና እንዳሉት ሱዳን ጦሯን አሰልፋ ወደ ኢትዮጵያ ግዛት መግፋት የጀመረችው ኢትዮጵያ በትግራይ ክልል በጀመረችው የህግ ማስከበር ዘመቻ ምክንያት በአገሪቱ ድንበር ላይ የሳሳ የመከላከያና የጸጥታ ሁኔታ በመኖሩ ነው ብለዋል። ዘገባው የአላይን ኒውስ ነው። ቤንሻንጉል ጉምዝ፣ መተማና ሁመራ በአጼ ምኒልክ ጥያቄ ወደ ኢትዮጵያ ተካለሉ እንጂ የሱዳን ግዛቶች ነበሩ ሲል የሱዳን የድንበር ኮሚቴ ሊቀመንበር ሙአዝ ተንቆ ተናገሩ። ሊቀመንበሩ ዛሬ በሱዳን ለሚገኙ የዲፕሎማቲክ ማህበረሰብ አባላት በሰጡት መግለጫ የሱዳን ወታደር ወደ ኢትዮጵያ ድንበር አልገባም፣ ይልቁንም የሱዳን የነበረ ቦታን ነው የተቆጣጠረው ሲሉ ተናግረዋል። የሱዳን የድንበር ኮሚቴ ሊቀመንበር በዛሬው መግለጫቸው ሱዳን በ1902 እንግሊዝና ኢትዮጵያ ባደረጉት ስምምነት የአገሪቱ ድንበር እንዲካለል ተስማምታ እንደነበርም አንስተዋል። አጼ
ዮሐንስ አራተኛ መተማ ላይ ስለተገደሉ መተማው ለኢትዮጵያ መካለል አለባት በሚል አጼ ምኒልክ ለእንግሊዝ ጥያቄ አቀርበው እንደነበርና መተማም ወደ ኢትዮጵያ እንደተካለለ ሊቀመንበሩ ተናግረዋል። ቤንሻንጉል ጉምዝም የሱዳን ግዛት እንደነበር ያነሱት ሊቀመንበሩ ይህም ወደ ኢትዮጵያ የተካለለው በአጼ ምኒልክ ጥያቄ እንደሆነም ገልጸዋል። አጼ ምኒልክ ይህንን ያደረጉት አካባቢው የወርቅ ማዕድን ስላለበት ነው ብለዋል። በመግለጫው ላይ ተገኝተው አስተያየት የሰጡት በሱዳን የኢትዮጵያ አምባሳደር ይበልጣል አይምሮ የኢትዮጵያ መንግስት የህግ ማስከበር ስራ ስለነበረበት ወታደሮችን ወደ ትግራይ ክልል ባሰማራበት ቅጽበት ሱዳን ክፍተቱን ተጠቅማ የኢትዮጵያን ድንበር ገፍታ መግባቷን ገልጸዋል። አምባሳደር ይበልጣል ሱዳን ከኢትዮጵያ ጋር ስምምነት ላይ መድረስ ከፈለገች ወታደሮቿን ከኢትዮጵያ ማስወጣት አለባት ብለዋል። የሁለቱ ሀገሮች የድንበር ኮሚሽን አባላት የጋራ ስራ እንዲያከናውኑም ለማድረግ ሱዳን ወደ ኢትዮጵያ ግዛት የገቡ ወታደሮችን ማስወጣት አለባት ብለዋል። በ1902 የተደረሰውን ስምምነት ኢትዮጵያ እንደማትቀበል አምባሳደር ይበልጣል ገልጸዋል። የአፍሪካ ህብረት ኮሚሽን ቻርተር በቅኝ ግዛት ዘመን የተደረሱ የድንበር ስምምነቶች ተቀባይነት እንደማይኖራቸውና የሀገራት ድንበር በነበረበት መቀጠል እንዳለባቸው የሚገልጽ መሆኑ ይታወቃል። በኢትዮጵያ በኩል የተወከሉ የኢትዮ ሱዳን የድንበር ኮሚሽን አባል አምባሳደር ኢብራሂም እድሪስ ቀደም ሲል ሁለቱ ሀገራት እንደ አውሮፓውያኑ አቆጣጠር በ1972 በድንበር ጉዳይ የጋራ መፍትሄ ለማበጀት የተፈራረሙትን ስምምነት ሱዳን መጣሷን ገልጸው ነበር። ስምምነቱም ሁለቱ ሀገራት በድንበር ጉዳይ የጋራ መፍትሄ እስኪያስቀምጡ ድረስ መሬት ላይ ያለው ነባራዊ ሁኔታ እንዲቀጥል የሚያስገድድ ነው። በተያያዘ ዜና የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ወደ ኢትዮ ሱዳን ድንበር ማምራታቸው ተሰምቷል። ሊቀመንበሩ ወደ ስፍራው ያቀኑት የሱዳን ወታደሮችን ዝግጅት ለማየት ነው ተብሏል ሲል አላይን ዘግቧል። የኦሮሚያ ብልጽግና ፓርቲ ወታደር ካምፕ ልሰራበት ነው በማለት የደጃዝማች አስፋው ከበደን በቅርስነት የተመዘገበ መኖሪያ ቤት ማፍረሱን ሸገር ኤፍኤም መዘገቡን ተከትሎ በትላንቱ የአሁን መረጃ ሰዓታችን የነበረውን መረጃ ደርሰናችሁ ነበር። የቅርሱን መፍረስ የቅርስ ጥበቃ ባለስልጣን ቅርሱ በሚፈርስበት ወቅት ለማስቆም ያደረገው ጥረት እንዳልተሳካለትና ጉዳዩን ወደ ሕግ ለመውሰድ ማቀዱንም መዘገባችን ይታወሳል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንዳ ከኢሳት ጋር በነበራቸው ቆይታ በኦሮሚያ ብልጽግና ፓርቲ ቅርስ ፈረሰ ተብሎ የተዘገበው ልክ አይደለም ብለዋል። ፓርቲው በዚህ ተግባር ላይ ሊገባ አይችልም፣ የኦህዴድ ጽህፈት ቤት ከነበረውና በአካባቢው ከሚገኘው ቤት ጋር በተያያዘ እየተሰራ ያለ ነገር መኖሩን መረጃው አለኝ፣ ስለ ቅርሱ መፍረስ ግን ምንም የማውቀው ነገር የለም ሲሉም ምላሽ ሰጥተዋል። የኦሮሚያ ብልጽግና የወታደር ካምፕ ለመገንባት አይችልም፣ ምክንያቱም የወታደር ካምፕ መገንባት የፓርቲ ጉዳይ አይደለም ያሉት አቶ ታዬ የክልሉ መንግስት ግን እዛ አካባቢ ከፖሊስ ጋር በተገናኘ ሊሰሩት ያሰቡት ነገር እንዳለ ነግረውኛል ብለዋል። ጉዳዩ ከፓርቲ ጋር መያያዝ እንደሌለበት መጠየቅም ካስፈለገ ከክልሉ ፖሊስ ጋር ግንኙነት ማድረግ ያስፈልጋል። ሆን ተብሎም የኦሮሚያ ብልጽግና እየተባለ የስም ማጥፋት ዘመቻ እየተደረገ እንደሆነ እናውቃለን። ያንኑ ለማስቀጠል የፈለገ እንጂ ክልሉ መንግስት አለው፣ መንግስቱን የሚመራው ፓርቲ ቢሆንም በቀጥታ ፓርቲው እንደዚህ ያደረገ ሳይሆን ያ መንግስት ከፓርቲ ውጭ ያሉንም የሚሳተፉበት መንግስት ነው። ከዛ አንጻር መጠየቅ ያስፈልጋል ነው ያሉትም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በበኩላቸው ስለ ጉዳዩ የሚያውቁት ነገር አለመኖሩንና ስለ ቅርሱ መፍረስ የሰማሁት ከእናንተ ነው፣ ከዚህ ውጭ ምንም የማውቀው ነገር የለም ማለታቸውን በዘገባው ተካቷል። ደጃዝማች አስፋው ከበደ ትልቅ ባላባት የነበሩ የገነተ ልዑል የንጉሠ ነገሥቱ ቤተ መንግስት በነበረበት ጊዜ የግቢ ሚኒስትር የነበሩ ናቸው። ለቅርበቱም ተብሎ በዚያ ጊዜ የእሳቸው መኖሪያ ቤት መነን ትምህርት ቤት ፊት ለፊት ተሰራ፣ በቅርስነትም ተመዝግቦ ነበር። ነገር ግን ሆን ተብሎ ሙሉ በሙሉ እንደፈረሰ መገለጹም ይታወሳል።